ሰላም የዩቲዩብ ቻናል ተከታዮች ሁላችሁም እንኳን ደህና መጣችሁ። በባለፈው ኢንትሮዳክሽን ወይም ደግሞ ዌልካም ቪዲዮዎችን መሰረት በቀጣይ ደግሞ ካሊ ሊነክስ እንጭናለን ብለን ነበረ። ካሊ ሊነክስን ደግሞ ስንጭን በነፃ ነው። ስለዚህ በመጀመሪያ ማድረግ ያለብን ክሮም ነው እንገባው። ክሮም ከገባን በኋላ እናንተ ያው እዚህ ጋር virtualbox.org ብላችሁ ነው የምትገቡት። virtualbox.org የሚለውን ከነካችሁ በኋላ ማለት ነው ያው ራሱ ይሄ virtualbox.org የሚል ሶፍትዌር ነው። ይሄ virtualbox በጣም ጠቃሚ ሶፍትዌር ነው። ምክንያቱም ይሄ virtualbox ማንኛውንም አይነት ነገር ብንሳሳት እንኳን ራሱ እዛው የሚይዝልን በፈለግነው ጊዜ ዲሊት ማድረግ የምንችለው ሶፍትዌር ነው። በጣም ደግሞ ኦራክል የነጃቫ መስራች የሆኑት ድርጅት ናቸው ይህንንም ያወጡልን። ስለዚህ virtualbox ነው በመጀመሪያ ምንጭ ነው። ስለዚህ virtualbox ብለን ገባን። ዳውንሎድ virtualbox ከዛም ያው 6.1 ፕላትፎርም ፓኬጅ ነው። ስለዚህ ይሄ አዲሱ ነው። ስለዚህ ዊንዶውስ 3 ነው የምንገባው ማለት ነው። ምክንያቱም እንደምታዩት ከሆነ ዊንዶውስ ነው። ከዛ ዊንዶውስ 3 እንነካለን። ከዛ ይሄው ዳውንሎድ ማድረግ ይጀምራል ማለት ነው። እኔ ስለማልፈልገው ስላለኝ አፕሊኬሽኑ ራሱ አልጭነውም ደግሜ። ከዛም በመቀጠል ይሄ ዳውንሎድ ከስተመረከ ከጨረሰ በኋላ kali.org ነው የምንገባው ማለት ነው። ይሄ kali.org ደግሞ ዌብሳይት ካሊ ሊነክስ ነው የሚጭንልን። ካሊ ሊነክስ ደግሞ ባለፈው እንደነገርኳችሁ ሃኪንግ ከሚሰራልን ዋናው ጠቃሚ ከሆኑት የሊነክስ ኦኤስ ነው። ስለዚህ ካሊ ሊነክስን ዳውንሎድ ለማድረግ ዳውንሎድ ስንገባና ዳውንሎድ ካሊ ሊነክስ ነው። ስለዚህ ይሄ ካሊ ሊነክስ AMD ፋይል ነው፣ ኢሜጅ ወይም የሚባል ፋይል ነው። ስለዚህ ካሊ ሊነክስ 64 ቢት እንደየ ሲስተም ቤዛችን ከፈለገን 64 ከፈለገን 32 ይሄን አሁን እንደምታዩት ሲስተም ኢንፎርሜሽን ላይ 64 ቤዝድ ፒሲ ነው። ስለዚህ ይሄን 64 ነው የምመርጠው ማለት ነው። ኢንስታለር ብነካ ለእናንተ እንደሚመቻችሁ ነው። ዋይፋያችሁ በጣም ፈጣን ከሆነ ኢንስታለር ይመከራል። ግን ውጭ ሀገር ምናምን ላላችሁ ቶረንት ባትጠቀሙ ይመከራል። እዚሁ ኢንስታለር ይሻላችኋል ለእናንተ። ምክንያቱም ይሄ ቶረንት የሚባለው ውጭ ሀገር ኢሊጋል ነው። ስለዚህ ቶረንትን እኔ ግን እዚሁ ሀገር ውስጥ ስለሆንኩኝ ያለሁት ቶረንትን ነው የምጠቀመው። እናንተ ኢንስታለርን መጠቀም ትችላላችሁ እንደየዋይፋያችሁ። ቶረንት ከተጠቀማችሁ ደግሞ ጥቅሙ ይጭንልናል ማለት ነው በራሱ ሰዓት። ዋይፋይ ባገኘ ሰዓት በራሱ ሰዓት ይጭንልናል። ያው ቶረንት ካልኩኝ በኋላ ለቶረንቱ ዩተረንት የተባለ ሶፍትዌር ያስፈልገናል። ስለዚህ ያው ዳውንሎድ ስለ ነው እንጭነው። ከዛ 3.59 ጂቢ ነው። ከዛ ኦኬ እንላለን ማለት ነው። ቼኪንግ እያደረገ ነው። ከዛ ቼክ ካደረገ በኋላ በራሱ ሰዓት ዳውንሎድ ማድረግ ይጀምራል ማለት ነው። ስለዚህ እኔ ለዚህ ቪዲዮ ብዬ ሁሉንም አዘጋጅቻለሁ። እናንተ ቀስ ብላችሁ ዳውንሎድ አድርጋችሁ መጨረስ ትችላላችሁ ማለት ነው። ከዛ ያው ኪውድ ብሎ እንደዚህ ብሎ ካስቸገራችሁ አፕዴት ትራከር ትሉታላችሁ። አፕዴት ትራከር ካላችሁት በኋላ ይሄው ዳውንሎድ ማድረግ ይጀምራል። የኔ ዋይፋይ ስሎ ስለሆነ ነው። ከዛ ዳውንሎድ አድርጎ ከጨረሰላችሁ በኋላ እኔ ዳውንሎድ ስላረኩት አልጠቀምም። እናንተ በስልክም ዳውንሎድ አድርጋችሁ ከዛ በዩኤስቢ ኬብል መገልበጥ ትችላላችሁ ማለት ነው። ከዛ ይሄው ጨረሳችሁ። ሊነክስም አለ፣ ኦራክል virtualboxም አለን። virtualbox ሴትአፑን እናንተ መጨረስ ትችላላችሁ። ከዛ ይሄው ከጨረሳችሁ በኋላ ኦራክል ሚሊዮን ትከፍታላችሁ ማለት ነው። ምክንያቱም ካሊ ሊነክስን እዚህ ላይ ማስገባት አለብን። ኦኤስ ፋይሉ በእጃችን ቢኖርም
ሙሉ ለሙሉ ኮምፕሊትድ አልተደረገም። ከዛ ኒው ትላላችሁ። እነዚህ አሁን የምታዩት የድሮ ናቸው። ይሄ በ2018 ነው። ይሄም ደግሞ በ2019 አሁን ደግሞ የ2020 ነው እንትን ምላችሁ። ከዛ ይኸው ካሊ ካልኩት እዚህ ጋር ስለሚጋጭብኝ ስሙ ካሊ ሊነክስም ካልኩት ስለሚጋጭብኝ ስሙን ካሊ ሊነክስ 01 እንለዋለን። ሊነክስ ስለው አውቶማቲክሊ ራሱ ኮንፊገር አድርጎ ሊነክስ እንደሆነ ጻፈልኝ። ከዛ ደቢያን 64 ነው የምለው፣ ምክንያቱም ደቢያን 64 የካሊ ሊነክስ እንትን ነው። ከዛ ኔክስት እለዋለሁ። ከዛ ራም ነው እዚህ ጋር የሚጨምርለት። ራሙን እኔ 3 ጂቢ ነው የምሰጠው፣ ምክንያቱም ለነዛም ስለሰጠዋቸው 3 ጂቢ ሰጠሁት። ከዛ ኔክስት አልኩት። ከዛ ክሬት የቨርቹዋል ሃርድ ዲስክ ነው የሚለው ነው ነክቼ ክሬት የምለው። ከዛ ይኸው ቨርቹዋል ቦክስ ዲስክ ኢሜጅ የሚለውን ነክቼ ኔክስት እላለሁ። ከዛ ዳይናሚካሊ አሎኬትድ የሚለውን ነክቼ ኔክስት እላለሁ። ከዛ ፋይል ሎኬሽን ኤንድ ሳይዝ እናንተ እንደፈለጋችሁ መስጠት ትችላላችሁ። እኔ ግን 16 ጂቢ ነው የምሰጠው። በቃ 18 ጂቢ ነው። ከዛ ክሬት እለዋለሁ። ይኸው ክሬት አድርጎ ከጨረሰ በኋላ ያንን ፋይሉን ማስገባት ስላለብን ሴቲንግ እላለሁ። ያው ሴቲንግ ብዬ እንትን ካልኩ በኋላ እዚህ ጋር አንዳንድ ኤረር ስለሚመጣ ሃርድዌር ቨርቹዋላይዜሽን ማጥፋት አለባችሁ። ስለዚህ አክሰለሬሽን ላይ ገብታችሁ ነው ይሄንን የምታጠፉት። ከዛም ካሊ ሊነክስን ማስገባት ስለሚኖርብን ስቶሬጅ ጋር ገብቼ ኮንትሮል አይዲ የሚለው ጋር ኢምፕቲ የሚለው ጋር ሲዲዋን ነክቼ ከዛ ቹዝ ኦር ክሬት ቨርቹዋል ኦፕቲክ ዲስክ ሳይሆን ቹዝ ዲስክ ፋይል የሚለውን እነካና ከዛ ዴስክቶፕ ላይ ስለሆነ ያለው ዴስክቶፕ ላለው ከዛ ይኸው ካሊ ሊነክስ 2020 አይቢ ኢንስታለር ኤምዲ 64 የሚለውን ነክቼ ኦፕን እላለሁ። ከዛ ይኸው ኦኬ ሴቪንግ ሲስተም። ከዛ እዚህ ጋር ኦፕቲካል ድራይቭ ካሊ ሊነክስ እንደመጣ አረጋግጣችሁ ስታርት ትሉታላችሁ። ስታርት ካደረገ በኋላ እቺኛው ስታርት እንላታለን። ማረጋግጥ ያልኳችሁ ይሄ ኖትቡክ ቴብል ሚዲየም ፋውንድ ወይም ደግሞ ሲስተም ሀልትድ የሚለው ኤረር እንዳይመጣ ስለሆነ ፓወር ኦፍ ማሽን ብዬ አጠፋዋለሁ ማለት ነው። ይህ ሴቭድ ብሎ ከመጣባችሁ ከእንደገና ትከፍቱታላችሁ። ከዛም ካሊ ሊነክስ 01 ስታርት ካረኩት በኋላ ሴቭድ የሚለዋ እንዳትልብን ፓወር ኦፍ የሚለው እንዲመጣልን ይህም ኤክስ ብዬ ፋይል ገብቼ ክሎዝ እለዋለሁ። ከዛ ፓወር ኦፍ ማሽን ብዬ ኦኬ እለዋለሁ። ኦኬ ካልኩት በኋላ ቅድም አረጋግጠው ያልኳችሁ ፓርት ላይ ደግማችሁ ካረጋገጣችሁ ይሄ ስለማይመጣ ከእንደገና ሴቲንግ ብለን ስቶሬጅ ላይ ደግመን እናስገባለን ማለት ነው። ከዛ ይሄው ስታርት እለዋለሁ። ስታርት ካረገ በኋላ ቺን ኤክስ ነካታለሁ። ከዛ ኦራክል ቪም ከዛ እንደዚህ ብሎ ይመጣል። ከዚህ በኋላ ያሉት ኢንስታሊንግ ነው። ኢንስታሊንጉን ደግሞ ስቴፕ ባይ ስቴፕ እናያለን። ከዛ እዚህ ከገባችሁ በኋላ ግራፊካል ኢንስታል ነው የምትሉት።
እንደ ሲስተማችሁ ፍጥነት ነው። ራማችሁ ፈጣን ከሆነ ወዲያው ይመጣላቸዋል። ራማችሁ ግን ዝቅተኛ ከሆነ እንደኔም ነው የሚሆንባችሁ። እኔ 8 GB ራም ነው ያለኝ። ከዛ ይሄው እንደዚህ ብሎ ከጨረሰ በኋላ ኢንስታሌሽን ነው። እንግሊሽ የሚለውን ነው የምትመርጡት። እናንተ የፈለጋችሁትን ቋንቋ መምረጥ ትችላላችሁ። ለእኔ ግን እንግሊሽ ነው የምመርጠው። ከዛ ሴሌክት ዩር ሎኬሽን፣ ሎኬሽናችሁን የፈለጋችሁበት ቦታ ማድረግ ትችላላችሁ። ግን አመቺው ዩናይትድ ስቴትስ ነው። ኮንቲኒው እንላለን። ከዛ ኪቦርድ ደግሞ አሜሪካን እንግሊሽ ነው። ከዛ ዲክቴቲንግ ሃርድዌር ምናምን ብሎ አንዳንድ ኢንስታሌሽኖችን ይጨርሳል። እነዚህ ሎዲንግ አዲሽናል ኮምፖነንት ያው አሁንም እንዳልኳችሁ እንደ ራማችሁ ይወሰናል። ከዛ ከጨረሰ በኋላ ይሄው ዲቴክቲንግ ኔትወርክ ሃርድዌር ይላል። ከዛ በኋላ ማድረግ ያለባችሁ ዋይፋይ ያላችሁ ሰዎች ካላችሁ ከዚህ በኋላ ይህንን ከጨረሰ በኋላ ዋይፋይ ማጥፋት አለባችሁ። ምክንያቱም ሌላ አፕዴት ይጭናል ማለት ነው። የአፕዴት ደግሞ በጣም ረዥም ሰዓት ስለሚፈጅ ዋይፋያችሁን ታጠፋላችሁ። ከዛ ዘኔም ሰርቨር አር ዩዝድ ቱ ሉክ አፕ ሆስት ኔም ኦን ዘ ኔትወርክ። ስለዚህ ምንም ሰርቨር አድሬስ ካሊ ትሉታላችሁ። ከዛ ሆስት ኔሙንም ካሊ፣ ከዛ ዶሜን ኔም ዘላችሁ ኮንቲኒው ነው የምትሉት። ከዛ ፉል ኔም ኢንተ ዩዘር ዝም ብዬ ሀበሻ ቱቶሪያልስ። ከዛ ዩዘር ኔሙንም ሀበሻ። ከዛ ፓስወርድ ዲፎልቱ TOOR፣ እናንተ ሌላ መጠቀም ትችላላችሁ የፈለጋችሁትን። እኔ ግን TOR ነው የምጠቀመው። ከዛ ኮንቲኒው እንለዋለን። ከዛ ኢስተርን ነው የምንለው አሁንም። ሎዲንግ አዲሽናል ኮምፖነንትስ። ከዛ ፓርቲሽኒንግ ዲስክ፣ ስታርቲንግ አፕ ፓርቲሽነር። ከአሁን በኋላ በቃ ዋይፋይ የግድ ማጥፋት ይኖርባቸዋል። ከዛ ጋይድድ ዩዝ ኢንታየር ዲስክ የሚለውን ትመርጣላችሁ። ኦኬ አሁንም። ከዛ ኦል ፋይልስ ኢን ዋን ፓርቲሽን፣ ፊኒሽ ፓርቲሽኒንግ ኤንድ ራይት ቼንጅ ቱ ዲስክ ትላላችሁ። ከዛ የስ። ከዛ ኢንስታሊንግ ዘ ቤስ ሲስተም ይላል። እነዚህን በቃ ይኸው እነዚህን ኢንስታል ካረግን በኋላ ይኸው በፋስት ፎርዋርድ እያረኩ አሳያችኋለሁ። ይሄ ኢንስታሊንግ ዘ ሲስተም ይላል። ዘ ቤስ ሲስተም ኢንስታል ካረገ በኋላ ራሱ ኢንስታል አድርጎ ይጨርሳል። ከዛ ኮንፊገሪንግ ኤፒቲ ሚድ ይመጣል። ከዛ ኮንፊገር ዘ ፓኬጅ ማኔጀር፣ ለዚህ የስ ብላችሁ ኮንቲኒው ነው የምትሉት። ከዛ ኤችቲፒኤስ ፕሮክሲውን ለኮንፊገር ዘ ፓኬጅ ማናጀር ስለሆነ ምንም አያስፈልግም። ስለዚህ ዝም ብለን ኮንቲኒው እንለዋለን። ከዛ ኮንፊገሪንግ ኤፒቲ ብሎ ይጨርሳል። ከዛ ኢንስታሊንግ ደ ግሩፕ ቡትሎደር፣ ይሄ ዋናው ስለሆነ ጠብቁት፣ በራሱ ሰዓት ኢንስታል ያደርጋል። ከዛ ኢንስታል ደ ግሩፕ ቡትሎደር ዊዝ ኤ ሃርድ ዲስክ፣ ይህን የስትሉና ከዛ ኮንቲኒው ትላላችሁ። ከዛ ከታችኛ ያለውን
ከኢንተር ዲቫይስ ማኑዋል ቀጣይ ያለውን ነክታችሁ ኮንቲኒው። ይሄ ኢንስታሊንግ ግሩፕ ቡት ሎደር ፊኒሽንግ ኢንስታሌሽን ካለ በኋላ ከጠበቃችሁት በኋላ ኮንቲኒው ትሉታላችሁ። ከዛ ሪስታርት ያደርጋል በራሱ ሰዓት ማለት ያደርጋል። በራሱ ሰዓት ሪስታርት ያደርጋል። ምንም መነካካት አያስፈልግም። ከዛ ግሩፕ ሎዲንግ ወይም ዌልካም ቱ ብሎ ይመጣልናል። ከዛ ካሊ ሊኒክስ ጄኒው ሊነክስ እና አድቫንስ ኦፕሽን ፎር ካሊ ሊኒክስ የሚለው አለ። የመጀመሪያውን ነክተን ኢንተር እንላለን። ከዛ ሎድ ምናምን አድርጎ ይጨርሳል። አንዳንድ ኢረር ማሳየት የማይቀር ነው። ከኮምፒውተራችን ነው ችግር የሚሆነው። ከዛ ቅድም እንደነገርኳችሁ እንደ የራማችን ስፒዱ ይወሰናል። ጀምሯል። እኛ አሁን እዚህ ጋር የምንጎዳው አንድ ነገር ካሊ ሊኒክስን በመጠቀም ዋይፋይ ሀክ ማድረግ አንችልም። ምክንያቱም ቺፕሴት የሚባል ድራይቨር ያስፈልገናል። እሱ ደግሞ ውጭ ሀገር ነው ያለው። ስለዚህ ቺፕሴት ያላችሁ ሰዎች ኦንላይን ላይም ቱቶሪያሉን ማግኘት ትችላላችሁ። እኔ ግን እዚህ በዊንዶውስ ወይም በኡቡንቱ ወይም በተለያዩ ኦኤሶች በመጠቀም ዋይፋይ ሀክ ማድረግ እንደምንችል አሳያችኋለሁ። ከዛም ይኸው ጨርሷል። ኢንተርቪው ፓስወርድ እና ኢንተርቪው ዩዘር ኔም ይላል። ስለዚህ ዲፎልት ዩዘር ኔም ፎር ካሊ ሊኒክሱ ሩት ነው። ከዛ ኢንተርቪው ፓስወርድ ደግሞ TOOR ቅድም ያስገባ ነው ማለት ነው። ከዛ ሎጊን እንለዋለን። ይኸው ሎጊን ካልነው በኋላ በትክክል ከሰራችሁት ይመጣላችኋል። ይኸው መምጣት ጀምሯል። ይኸው ባትሪም ያሳያል፣ ሰዓትም ያሳያል። ኖቲፊኬሽን ከመጣልን ያሳየናል። ስለዚህ እዚህ ጋር አሁን ሁሉም አፕሊኬሽኖች ላይታዩ ይችላሉ። አንድ 3 አፕሊኬሽን እዚህ ጋር የሚመጡት ይኸው እነዚህ 3ቱ አፕሊኬሽኖች ናቸው የሚታዩት። ግን ሌሎቹን አፕሊኬሽን ከፈለግናቸው እዚህ ጋር ነው የምናገኛቸው። ከዛ ይኸው አንዩዥዋል አፕሊኬሽን አሉ፣ ኢንፎርሜሽን ጋዘሪንግ፣ እንደዚህ እንዳለ ሀኪንግ ናቸው። ግን ቀድም እንደነገርኳቸው እነዚህ መጠቀም አንችልም፣ ምክንያቱም ቺፕሴት ያስፈልገናል። ይኸው እንዳለ እነዚህ ሁሉም እንትን አሉልን። ፎረንሲክስ ኤክስፕሎይቴሽን ቱል፣ ቫልነራቢሊቲ አናላይዘር፣ እነዚህ እንዳለ አሉልን። ስለዚህ ከዚህ ሁሉም ደግሞ ካሊ ሊኒክስ ያስፈለገን ተርሚናል ኢሙሌተር ለመጠቀም ነው። ተርሚናል ኢሙሌተር በጣም ከካሊ ሊኒክስ ላይ ጠቃሚ የሆነው ሶፍትዌር ነው። ስለዚህ የፈለግነውን ኮማንድ መጻፍ እንችላለን። ከፈለን እዚህ ጋር ስኪል ማፕ ብለን ሰርች አድርገን አንዳንድ ኮማንዶችን መጻፍ እንችላለን። ያው SQL ማፕ የእንትን ሀክ ማድረጊያ ነው፣ የዌብሳይት ሀክ ማድረጊያ ነው። ስለዚህ እነዚህ እንዳለ ካሊ ሊኒክስን እንዴት ዳውንሎድ እንደምናደርግ የሚያሳየን ነው። በቀጣይ ቱቶሪያል እስከምንገናኝ ድረስ መልካም ቀን። እናም በተረፈ የመጀመሪያውን የለቀኩትን ቪዲዮ ካላያችሁት ከዲስክሪፕሽን ታች ወይም ደግሞ ትንሽዬ ጦር ከሰብስክራይብ በተን ላይ ትንሽዬ ጦር አለች፣ እሷን ስትነኳት ልታገኙ ትችላላችሁ። ወይም ደግሞ አሁን ስክሪኑ ላይ ታዩታላችሁ። እስከዚያው ድረስ ደህና ዋሉ።